እንዴት ናችሁ ተማሪዎች? ዛሬ የምትማሩት ማቴማቲክስ ግሬድ 9 ዩኒት 4 ይሆናል። እንግዲህ ዋናው ርዕሳችን ሶልቪንግ ኢንኢኳሊቲስ ነው። በዚህ ቶፒክ ስር ዛሬ በሌሰን 4 የምትማሩት ኢንተረስቲንግ የሆነ ሰብ ቶፒክ ነው፣ ኳድራቲክ ኢንኢኳሊቲ። ባለፈው ሌሰናችን የምታስታውሱ ከሆነ ኳድራቲክ ኢኩዌሽን ነበረ፣ የዛሬው ደግሞ ኳድራቲክ ኢንኢኳሊቲስ። እንግዲህ ኢኩዌሽን እና ኢንኢኳሊቲ ልዩነታቸውን በደንብ ማወቅ አለባችሁ። ኢኩዌሽን ካል እዚ ኳልቱ ነው፣ ኢንኢኳሊቲ ካል ግን ለዛን ግሬተር ዛን ለዛን ኢኳልቱ ነው፣ ግሬተር ዛን ኢኳልቱ ነው። ስለዚህ ዴፊኒሽናችን እንመለከት። ዘ ጀነራል ፎርምስ ኦፍ ዘ ኳድራቲክ ኢንኢኳሊቲስ አር ax square plus bx plus c less than 0 ወይም ax square plus bx plus c greater than 0 or ax square plus bx plus c less than or equal to 0 or ax square plus bx plus c greater than or equal to 0 እነዚህ ምን ይባላሉ? ኳድራቲክ ኢንኢኳሊቲ። እዚህ ላይ ግን ዋናው እዚህ ላይ a different from ምን መሆን አለበት? a different from 0 መሆን አለበት ማለት ነው። እንግዲህ በዚህ መሰረት እየሰራን የምንሄደው በቀጥታ ኳድራቲክ ኢንኢኳሊቲስ can be solved by the product property or by using sign chart method። ምንድነው እንግዲህ ኳድራቲክ ኢንኢኳሊቲ ሶልቭ ለማድረግ ምንድነው የምንጠቀመው? ሁለት አይነት ህጎች አሉ ማለት ነው። አንደኛው product property የምንለው ነው፣ ሁለተኛው sign chart method የምንለው። ሁለቱም መልሱን አንድ አይነት ነው፣ ነገር ግን የትኛው ሜቶድ ይቀላል የሚለውን ነው። አሁን ከዚህ ውስጥ the best method ወይም ደግሞ ቀላሉ sign chart method ነው የሚሆነው። ነገር ግን sign chart method ብቻ ሳይሆን ማወቅ ያለባችሁ product property ወይም product rule-ንም በደንብ መገንዘብና ማወቅ ይኖርባችኋል ማለት ነው። በሁለቱም ምክንያቱም እስኪላችን ወይም እውቀታችንን በደንብ ማዳበር ስላለብን ነው። ስለዚህ አንድን quadratic inequality solve ለማድረግ የምንጠቀመው ሁለት አይነት method ነው። አንደኛው product rule ወይም product property የምንለው ይሆናል፣ ሁለተኛው ደግሞ sign chart method የምንለው ነው። ስለዚህ እያንዳንዱን አንድ በአንድ እያየን እንሄዳለን። በዛሬው ሌሰናችን በደንብ የምናየው ማን ነው ማለት ነው? product property ይሆናል። solving quadratic inequality using product property። ይሄን product property ለማወቅ እንዴት ነው? ለምሳሌ ሁለት ቁጥ ሁለት ህጎችን ነው በዚህ በproduct property ደግሞ ሁለት ነገሮችን ነው የምናየው። አንደኛው ሁለት ቁጥሮች ሲባዙ ከዜሮ የሚበልጡት ምን ሲሆኑ ነው? አሁን ለምሳሌ m እና n ምንድናቸው ማለት ነው? numbers ናቸው። ሁለቱም number ከሆኑ m times n greater than 0 የሚሆነው አንደኛ ሁለቱም positive ሲሆን ነው። ምክንያቱም positive times positive positive ነው። positive number ምን ይሆናል? greater than 0 ይሆናል ማለት ነው። ሌላው ደግሞ ምንድነው? m less than 0 and n less than 0 ከሆነ ሁለቱም negative ከሆነ negative times negative ምን ይሆናል? positive ይሆናል ማለት ነው። እዚህ ላይ በደንብ ተመልከቱ። m times n greater than 0 የሚሆነው ምን ሲሆን ነው? እንግዲህ ከሁለት አንዱ 0 ከሆነ 0 ነው ውጤቱ የሚሆነው። ነገር ግን ሁለቱም ከ0 የሚበልጡት m እና n positive ሲሆኑ፣ ይሄ positive ይሄም positive ከሆነ positive times positive positive ነው የሚሆነው። positive number ደግሞ ምን ጊዜም ከማን ይበልጣል? ከ0 ይበልጣል። ወይም m negative ከሆነ ይሄኛውም negative ከሆነ negative number times negative number positive ይሆናል። negative times negative positive ነው የሚሆነው። positive number ደግሞ ከማን ይበልጣል? ከ0 ይበልጣል ማለት ነው። ስለዚህ በgreater than በምንሰጥበት ጊዜ ምንድነው የምናደርገው? ሁለት አይነት ነው ማለት ነው። and both are positive case 1 case 1 and ሁለቱም positive ሲሆኑ ወይም ደግሞ ሌላው ኬዛችን ደግሞ ሁለቱም ኔጌቲቭ ሲሆኑ ብለን እንሰራለን ማለት ነው። m እና n ምንድነው ሪፕረዘንት የሚያደርጉት? ነምበሮችን ስለሆነ ነው። ሁለተኛው እዚህ ላይ ሁለተኛው ደግሞ የproduct rule ወይም የproduct property ሁለተኛው ደግሞ ሌላው m times n less than 0 የሚሆነው ሁለት ቁጥሮች ተባዝተው ከ0 የሚያንሱት አንደኛው ፖዚቲቭ ሌላኛው ምን ሲሆን ነው? ኔጌቲቭ። ለምሳሌ m ፖዚቲቭ ከሆነ n ምን መሆን አለበት? ኔጌቲቭ። ለምን? ፖዚቲቭ ታይምስ ኔጌቲቭ ኔጌቲቭ ይሆናል። ኔጌቲቭ ነምበር ደግሞ ከማን ያንሳል? ከዜሮ ያንሳል። ወይም ይሄ m ኔጌቲቭ ከሆነ m ኔጌቲቭ ከሆነ n ምን መሆን አለበት? ፖዚቲቭ መሆን አለበት። ለምን? ኔጌቲቭ ታይምስ ፖዚቲቭ ኔጌቲቭ ነው፣ ኔጌቲቭ ነምበር ያንሳል ከዜሮ። ይሄ ማለት m ታይምስ n less than 0 ከሆነ if and only if m greater than 0 መሆን አለበት ወይም n less than 0 ማለት ነው። either one
positive አንዱ positive አንዱ negative መሆን አለበት። ሁለተኛው m ለዛ 0 ከሆነ ደግሞ ሌላው አማራጭ n greater than 0 ነው። ይሄ ማለት አንዱ negative ሌላው positive መሆን አለበት ማለት ነው። ስለዚህ product property የምንላቸው ወይም product rule የምንላቸው እነዚህን ሁለቱን የሚያጠቃልሉ ነው። በዚህ በሁለቱ መሰረት እንግዲህ ጥያቄዎችን solve ያደረግ እንሄዳለን ማለት ነው። ኦኬ ኤግዛምፕላችን solve the following quadratic inequalities ነው የሚለው። ይሄንን solve the following quadratic inequalities by what? By product property ነው አሁን የምንሰራው። ስለዚህ አንደኛው x - 2 times x - 4 greater than 0 ነው የሚለው። ስለዚህ m ን represent የሚያደርገው x - 2 ይሆናል። n ን represent የሚያደርገው x - 4 ይሆናል። ስለዚህ ይሄ ሁለት ቁጥሮች ተባዝተው ከ0 የሚበልጡት x - 2 greater than 0 ሲሆን ነው x - 4 greater than 0 ሲሆን ነው ማለት ነው። ስለዚህ solution ካልን በኋላ ተመልከቱት። solution ብለን በሁለት ኬዝ ነው የምናየው። አንደኛው ሁለቱም positive ቢሆን ሌላኛው ኬዝ ደግሞ ሁለቱም negative ብለን ነው የምንወስደው። solution ኬዝ 1 ይሄው ኬዝ 1 ምንድነው የምንወስደው? ኬዝ 1 both are positive ማለት ምን ማለት ነው? x - 2 greater than 0 and x - 4 greater than 0 ሁለቱም ፖዚቲቭ ማለት ይሄ ነው። ለምን ፖዚቲቭ ታይምስ ፖዚቲቭ ምን ያደርጋል ማለት ነው? ምን ማለት ማለት ነው? x - 2 እንደ m ቁጠሩት m greater than 0 ማለት ነው። x - 4 ደግሞ n ሰዱት n greater than 0 ሁለቱም ፖዚቲቭ ማለት ይሄ ነው። ስለዚህ አሁን m represent የሚያደርገው x - 2 ነው። n represent የሚያደርገው አንደኛው ፕሮፐርቲ ማለት ነው በአንደኛ x - 4 ማለት ነው። ስለዚህ x - 2 greater than 0 ማለት x greater than 2 ይሆናል። and intersection ነው እዚህ ላይ x greater than ይሄ minus 4 ወደዛ ሲሄድ x greater than 4 አሁን እዚህ ላይ take the intersection እዚህ ላይ ማን ነው የምትወስዱት? intersection ነው የምትወስዱት እዚህ ላይ አሁን x greater than 2 እና and x greater than ካለ take the intersection intersection ውሰዱ። ኢንተርሴክሽን በምትወስዱበት ጊዜ ነምበር ላይን ላይ ለምሳሌ ይሄንን በነምበር ላይን ላይ ልውሰድላችሁና ይሄ ማለት እዚህ ላይ 2 ቢሆን እዚህ ላይ ማን የሚሆነው? 4 አሁን x greater than 2 ማለት ከዚህ ጀምሮ ነው። x greater than 4 ማለት ይሄ ማለት ነው። ስለዚህ አንድ ተማሪ ከዚህ ጀምሮ ወደዚህ ቢጓዝ ሁለተኛው ተማሪ ደግሞ ከዚህ ጀምሮ ወደዚህ ቢጓዝ የጋራ የሆነው ኢንተርሴክሽኑ የትኛው ነው? ያው ኢንተርሴክሽኑ ይሄ ቦልድ ያደረኩት ነው ማለት ነው። ይሄ ኢንተርሴክሽናችን ይሄ ነው ማለት ነው። ስለዚህ አሁን ሶሉሽን ሴት S1 እንልና ሶሉሽን ሴት 1 አችን ምን ይሆናል ማለት ነው? X ሰች ዛት እንላለን። ገና X ሰች ዛት ማን ነው ማለት ነው? እዚህ ላይ የምንወስደው X greater than 4 intersection እንወስዳለን ማለት ነው። ይሄ አንድ ሶሉሽን ሴት ነው። እንደገና በኬስ 2 ደግሞ እንሄዳለን። በኬስ 2 ኦኬ እንግዲህ ኬዝ 1 እና አይተናል። ኬዝ 2 ደግሞ ቦዝ አር ኔጌቲቭ። ኬዝ 1 ላይ ምንድን ነው ያለው? ቦዝ አር ፖዚቲቭ። ያ ማለት ቅድም ያየ ነው ኤም ግሬተር ዛን 0 እና ኤን ግሬተር ዛን 0 ነው። አሁን ደግሞ ኔጌቲቭ። ያ ማለት ኤም ሌስ ዛን 0 ኤን ሌስ ዛን 0። ኤም ነው ሪፕሬዘንት የሚያደርገው ማን ነው? ኤክስ ማይነስ 2 ሌስ ዛን 0 ኤም ነው ሪፕሬዘንት የሚያደርገው ይሄ ነው። ኤንድ ኤንን ሪፕሬዘንት ያደርጋል። ስለዚህ ኤክስ ማይነስ 4 ሌዛ 0 ይሄ ማለት x - 4 እንደ n ውሰዱት m ደግሞ x - 2 ውሰዱት። ስለዚህ x - 2 ሌዛ 0 ማለት ምንድነው? አድ ቦዝ ሳይድ 2 x is ሌዛ 2 ይሆናል። and እዚህ ላይ ደግሞ ስንወስድ x is ሌዛ እቺ ማይነስ 4 ወደ ስቴድ 4 ይሆናል። አሁን አያችሁ x ሌዛ 2 እና and ካለ ኢንተርሴክሽን ነው። and ማለት ኢንተርሴክሽን ነው። ስለዚህ የሁለቱን ኢንተርሴክሽን ለማወቅ በቀላሉ ምንድነው ማድረግ ያለባችሁ? ነምበር ላይ ላይ ድሮ አድርጉት። አሁን ለወደፊቱ ትለምዱታላችሁ። ልክ ነምበር ላይ ድሮ ስታደርጉ እንደዚህ ካደረጋችሁ በኋላ ነምበር ላይ ላይ ከሁለት እና ከአራት ማን ይበልጣል? አራት ይበልጣል። ስለዚህ ሁለት አዘ ሌፍት ሳይድ ይሆናል፣ አራት ደግሞ አዘ ራይት ሳይድ ኦፍ 2 ይሆናል። x less than 2 ማለት ከዚህ በወደ ኋላ ማለት ነው። አያችሁት? x less than 2 ይሄ ነው። x less than 4 ደግሞ ይሄ ይሆናል። አሁን አንድ ተማሪ ከዚህ ጀምሮ ወደ ኋላ ወደዚህ ቢመጣ ሌላኛው ተማሪ ደግሞ ከዚህ ጀምሮ ወደዚህ ቢመጣ የጋራ የሄዱት የትኛው ፓርት ነው? ይሄ ቦልድ ያደረኩት ይሄ የጋራ ኢንተርሴክሽን ማለት ይሄ ቦልድ ያደረኩበት ይሄ ቦልድ የተደረገው ምንድነው ማለት ነው? የጋራ ይሆናል ማለት ነው። ስለዚህ ይሄ ቦልድ ያደረኩት ነው ማለት ነው። ስለዚህ አሁን S2 ትብና ይሄ ማለት ሶሉሽን 2 ማለት ነው። ሶሉሽን 1 በኬዝ 1 አይተናል። ሶሉሽን 2 ደግሞ በማን እናያለን? በኬዝ 2 እናይና x such that የጋራ የሆነው ማን ነው ማለት ነው? x less than 2 የሚለው ምን ይሆናል?
የጋነ ይሆን። ስለዚህ አሁን በኬዝ 1 ጊዜ ያገኘነው መልስ አለ፣ በኬዝ 2 ደግሞ ያገኘነው መልስ አለ። ሁለቱን በምን እናያይዘዋለን? ሁለቱን በቀጥታ በኦር እናያይዛለን። ቶታል ሶሉሽን ሴት ማለት ሶሉሽን ሴታችን S1 ዩኒየን S2 ማለት ነው። ይሄ ማለት ኦር እንደ ማለት ነው። ስለዚህ S1 ላይ ያገኘነው መልስና S2 ላይ ያገኘነው መልስ ምን ማድረግ አለብን? ኮምባይን ማድረግ ይኖርብናል ማለት ነው። ኦኬ ሶሉሽን ሴት S1 ዩኒየን S2 ብለና ያ ማለት S1 ማለት ምን ብለ x greater than 4 ነው። S1 ላይ አግኝተናል። ዩኒየን ማለት ኦር ነው። S2 ላይ ደግሞ x less than 2 አግኝተናል። ይሄ በሴት ኖቴሽን ሪፕሬዘንቴሽን የምንመልሰው ይሄ ይሆናል ማለት ነው። በኢንተርቫል ሪፕሬዘንቴሽን ይሄ ኢንተርቫል ስናስቀምጠው ምንድን ነው የምናደርገው? x less than 2 ማለት ከኔጌቲቭ ኢንፊኒቲ እስከ 2 ማለት ነው። ስለዚህ ከኔጌቲቭ ኢንፊኒቲ እስከ 2 2ን አሁን በኦፕን ነው የምናስቀምጠው። ለምን? ኢንክሉሲቭ ስላልሆነ ወይም ደግሞ ግሬተር ዛን ኦር ኢኳል ቱ ሌስ ዛን ኦር ኢኳል ቱ ለሆነ ነው ክሎዝድ ኢንተርቫል የምንጠቀመው። ለስትሪክትሊ ሌስ ዛን ወይም ስትሪክትሊ ግሬተር ዛን ከሆነ የምንጠቀመው ኢንኢኳሊቲ ግሬተር ዛን ወይም ሌስ ዛን ነው ብያቸዋለሁ። ስለዚህ ለእነዚህ ለሁለቱ የምንጠቀመው ኦፕን ኢንተርቫል ይሆናል ማለት ነው። ከዛ በኋላ ኦር እንላለን። ኦር ማለት ይሄ ነው። ከዚህ በኋላ ደግሞ እንደገና ኦፕን ካደረግን በኋላ ኤክስ ግሬተር ዛን ፎር ማለት ከአራት ጀምሮ ወደት ማለት ነው፣ ወደ ፖዘቲቭ ኢንፊኒቲ። ይሄኛው ኢንተርቫል ሪፕሬዘንቴሽን፣ ምክንያቱም መልስ የሚቀመጠው በምንድን ነው? በሴት ኖቴሽን ሪፕሬዘንቴሽን እና በኢንተርቫል ሪፕሬዘንቴሽን ይሆናል ማለት ነው። ዩኒት ዋን ላይ መጀመሪያ ስንማር ምን ብያቸዋለሁ? ሴት ኖቴሽን ስለ ስብስብ ስንማር አንድ ስብስብ የሚገለጸው በሶስት ነው ያልነው። አንደኛው ይሄ ሴት ኖቴሽን ሪፕሬዘንቴሽን ነው። ሌላኛው ኢንተርቫል ሪፕሬዘንቴሽን የምንለው ይሄኛው ይሆናል። በሁለቱም እንደዚህ እናስቀምጣለን ማለት ነው። ስለዚህ መልስ ስታስቀምጡ በሁለቱም ተለማመዱ። ምክንያቱም ለምርጫ ላይ ከፈለገ መምህሩ በሴት ኖቴሽን ሪፕሬዘንቴሽን ሊያቀርብላችሁ ይችላል፣ ሲፈልግ ደግሞ በኢንተርቫል። ስለዚህ በሁለቱም መለማመድ ለእናንተ ጥቅም አለው ማለት ነው። ኦኬ ሶስተኛውን ኤግዛምፕል እንመልከት። ሶስተኛውን ኤግዛምፕል ደግሞ ሶልቭ ኤክስ ስኩዌር ፕላስ 5 ኤክስ ፕላስ 6 ሌስ ዛን 0 ነው። ይሄ ነው። ስለዚህ ይሄንን ፕሮዳክት ሩል ለመጠቀም ከሌስ ዛን 0 ከሆነ ይሄንን ኤክስ ስኩዌር ፕላስ 5 ኤክስ ፕላስ 6ን ፋክተራይዝ ማድረግ አለብን ማለት ነው። ስለዚህ ፋክተራይዝ ስናደርግ ምንድነው የምንወስደው? ፋይንድ ቱ ነምበር ሁዝ ፕሮዳክት ኢዝ 6 ኤንድ ሁዝ ሰም ኢዝ 5 ባለፈው ተረድተናል። ስለዚህ ኤ ማለት 1 ነው፣ ቢ ማለት 5 ነው፣ ሲ ማለት 6 ነው። ኤሲ ማለት አሁን ኤሲ ማለት 6 ነው፣ ቢ ማለት ደግሞ ስንት ነው? 5 ነው። ስለዚህ ኤሲን 6ን ፕራይም ፋክተራይዜሽን 2 እና 3 ይሆናል ማለት ነው። ለምን ፕራይም ነምበር የሚጀምረው ከሁለት ነው። 6 ሲካፈል 2 3 ስለሆነ ሁለቱም ፕራይም ነምበር ናቸው። ከዚህ በኋላ ፋክተር አይሆኑም። 2 እና 3 መጨረሻ ሆነ ማለት ነው፣ ሁለቱም ፕራይም ስለነበሩ። ስለዚህ ምን እናደርገው? x2 + 5 x + 6 ፋክተራይዝ ሲደረግ ምን ይሆናል? በቀጥታ ሶሉሽን ካል በኋላ የመጀመሪያው x plus 2 times ምን ብለናል? times ባለፈው ብዙ ስለሰራ በኳድራቲክ ኢኩዌሽን ስለሰራን ማለት ነው። x plus 2 times x plus 3 less than ምን ሆነ? less than 0 ይሆነ። ይሄ አሁን እንዴት ነው ማለት ፋክተራይዝ በማክበብ ይሄኛው ፋክተራይዚንግ አድርገን ነው ማለት ነው። ስለዚህ አሁን እዚህ ፕሮዳክት ሩል ወይም ፕሮዳክት ፕሮፐርቲ ላይ ሁለት ነምበሮች ከዜሮ የሚያንሱት ምን ሲሆኑ ነው? አንዱ ፖዘቲቭ አንዱ ኔጌቲቭ ሲሆኑ፣ ወይም አንዱ ኔጌቲቭ አንዱ ፖዘቲቭ። ስለዚህ ሁለት ኬዝ እንወስዳለን ማለት ነው። አንደኛው ኬዝ ፖዘቲቭ እና ኔጌቲቭ ይሆናል። ሁለተኛው ኬዝ ደግሞ ኔጌቲቭ እና ፖዘቲቭ ይሆናል ማለት ነው። ስለዚህ ኬዝ ዋን ካልን በኋላ ኬዝ ዋን ላይ ምንድን ነው የምንወስደው? ኤክስ ፕላስ ቱን ፖዘቲቭ እና ፖዘቲቭ ማለት ግሬተር ዛን ዜሮ ሲሆን፣ ሌላኛው ኬዝ በኤንድ ነው የምናያይዘው። ሌላኛው ኬዝ ደግሞ ኤክስ ፕላስ ስሪ ሌስ ዛን ዜሮ። ይሄ ማለት ይሄ ፖዘቲቭ ነምበር ከሆነ ይሄኛው ኔጌቲቭ ነምበር ከሆነ፣ ፖዘቲቭ ነምበር ሲባዛ በኔጌቲቭ ነምበር፣ ኔጌቲቭ ነምበር ነው ሪዛልቱ። ኔጌቲቭ ነምበር ደግሞ ዘወትር ከዜሮ ያንሳሉ። ስለዚህ ምንድን ነው የምንወስደው? ኬዝ ዋን ላይ ኤክስ ፕላስ ቱ ግሬተር ዛን ዜሮ እና ኤክስ ፕላስ ስሪ ሌስ ዛን ዜሮ ብለን። ይሄ ማለት ኤክስ ፕላስ ቱ ግሬተር ዛን ዜሮ ማለት ኤክስ ግሬተር ዛን ኔጌቲቭ ይሆናል። ቺ ፕላሱ ወደዚህ መጣት ነው። ኤንድ ካልነ በኋላ ኤክስ ፕላስ ስሪ ሌስ ዛን ዜሮ ማለት ሳብትራክት ቦት ሳይድ ስሪ፣ ሶስት ስንቀንስ ምን እናገኛለን? ኤክስ ሌስ ዛን
نيجاتيف 3 هون على معناتنا هون زي لاي اكس جريتر ذان نيجاتيف 2 لنا اكس ليس ذان نيجاتيف 3 يتيازوت اند ነው اند معناتنا مو منين ነው بلانا انترسيكشن ነው ስለዚህ እነዚህ انترسيكشن ለማግኘት በቀጥታ ምን ታደርጋላችሁ ሲምፕሊ ድሮ ዘ ላይን ነምበር ላይን ድሮ አድርጉና ነምበር ላይን ላይ ድሮ ካደረጋችሁ በኋላ ኢሚዲየትሊ ወደው ታገኙታላችሁ ከኔጌቲቭ 2 እና ከኔጌቲቭ 3 ማን ይበልጣል ኔጌቲቭ 2 ይበልጣል ኔጌቲቭ 3 አዘ ሌፍት ተጽፍታላችሁ ምክንያቱም አዘ ሌፍት ምን ጊዜም ስለሚያንስ ይሄንን ኔጌቲቭ 2 አሁን x greater than negative 2 ማለት ይሄ ነው x less than negative 3 ማለት ይሄ ነው አሁን ልብ በል አንድ ተማሪ ከዚህ ወደዚህ ቢመጣ ወደዚህ ቢንቀሳቀስ ሌላው ተማሪ ከዚህ ወደዚህ ቢንቀሳቀስ የጋራ የሄዱት መንገድ አይደለም ስለዚህ አሁን ይሄ ማለት ይወላል አንዱ x less than negative 3 ማለት ወደዚህ ነው x greater than negative 2 ማለት ይሄ ነው intersection የላቸውም ስለዚህ s1 ማለት solution setታችን intersection ከሌላቸው mpt set ብለን እንወስዳለን ማለት ነው አሁን ይሄ እዚህ ላይ intersection የላቸውም ሁለተኛው case 2 ደግሞ እንውሰድ case 2 እንውሰድ case 2 ደግሞ ምንድነው የሚሆነው x plus 2 መጀመሪያ ላይ ይሄንን ፖዚቲቭ ይሄን ኔጌቲቭ አድርገው ሲጫወሉ አሁን ደግሞ ይሄኛውን ኔጌቲቭ ይሄን ፖዚቲቭ ለምን ኔጌቲቭ ታይምስ ፖዚቲቭ ሪዛልቱ ኔጌቲቭ ነው የሚሆነው ኔጌቲቭ ነምበሮች ደግሞ ከዜሮ ስለሚያንሱ ነው ስለዚህ case 2 ላይ ቅድም የወሰነው x plus 2 ፖዚቲቭ ነምበር አሁን ኔጌቲቭ ነምበር ወስደን x plus 2 less than 0 ማለት x plus 2 ኔጌቲቭ ነምበር ነው ማለት ነው and ካን በኋላ and ካን በኋላ x + 3 case 1 ላይ negative number ወሰድኩት case 2 ላይ ደግሞ positive number ነው ወሰደው positive number ወሰድኩ ማለት x + 3 greater than 0 ብለን እንወስዳለን አሁን እዚህ ላይ x + 2 less than 0 ከሆነ ይሄ ማለት x less than negative 2 ይሆናል እዚህኛው ደግሞ and x greater than ይሄ subtract both sides ስለዚህ ማለት ነው x greater than negative 3 አሁን x less than negative 2 እና x greater than negative 3 ካለ የትኛው ነው intersection end ማለት intersection ነው ያያችኋለሁ intersectionን ለማየት simply ምን ማድረግ ትችላላችሁ በነምበር ላይ እንደዚህ ለጊዜው ወደፊት ግን በደንብ ያወቃችሁ ስትሄዱ ወዳውኑ በራሳችሁ መወሰን ትችላላችሁ ማለት ነው አሁን ከኔጌቲቭ 2 እና ከኔጌቲቭ 3 አዘ ሌፍት የሚገኘው ማነው ኔጌቲቭ 3 ነው ስለዚህ ኔጌቲቭ 3 እዚህ እንጽፋለን አዘ ራይት የሚገኘው ኔጌቲቭ 2 ነው ስለዚህ አንደኛው x less than negative 2 ማለት ከዚህ ወደ ታች ወደ ግራ ማለት ነው x greater than negative 3 ደግሞ ማለት ወደ ቀኝ ማለት ነው ስለዚህ አንድ ተማሪ ከዚህ ከኔጌቲቭ 2 ጀምሮ ወደ ግራ ቢሄድ ሌላው ተማሪ ደግሞ ከኔጌቲቭ 3 ተነስቶ ወደ ቀኝ ቢሄድ የጋራ የሄዱት መንገድ ያለ የለም አለ ስለዚህ የጋራ የሄዱት የትኛው ነው ማለት ነው ከኔጌቲቭ 3 እስከ ኔጌቲቭ 2 ያለው ከኔጌቲቭ 3 እስከ ኔጌቲቭ 2 ይሄ ቦልድ ያደረኩት ማለት ነው ይሄ ማለት ከኔጌቲቭ 3 እስከ ኔጌቲቭ 2 ድረስ ያለው ስለዚህ s2 ማለት አሁን solution 2 ማለት ነው s2 ማለት ምን ይሆናል ማለት ነው x such that ምን ይሆናል x such that negative 3 less than x less than negative 2 ብለን እንወስዳለን ኬስ 2 ላይ ያለው solution እንደ ማለት ነው ኬስ 2 ላይ ያለው solution ስትወስዱ ምንድን ነው የምታደርጉት በቀጥታ x such that ማለት x such that ማለት ባሪያብላችን እንደሚከተለው ከኔጌቲቭ 3 less than x less than negative 2 ነው እዚህ ላይ ልጆች በኔጌቲቭ 3 እና በኔጌቲቭ 2 መካከል infinite real numbers አሉ ማለት ነው ምክንያቱም ነምበር ባለፈው real numberን በደም ስለአወቃችሁ በሁለት ነምበሮች መካከል infinite real numbers ስላሉ ማለት ነው ስለዚህ s2 ይሄ ነው total solution setታችን s1 union s2 የሁለቱ ቅልቅል ነው የሚሆነው s1 empty set ስለሆነ empty set union s2 ማለት s2 empty set s1 empty set ስለሆነ የዚህ solution set ማለት s2 ይሆናል ማለት ነው s2 ማለት ይሆናል ማለት ነው ስለዚህ s2 ማለት አሁን solution setታችን ተቀላላ ስናስቀምጠው ማን ይሆናል x such that negative 3 less than x less than negative 2 የሚለው መልሳችን ይሆናል ማለት ነው ይሄን በኢንተርቫል ሪፕሬዘንቴሽን ኢንቫልሲንስ ፕሮብለም ከስንት እስከ ስንት ማለት ነው ከኔጌቲቭ 3 እስከ ኔጌቲቭ 2 ሁለቱም በመንድን ነው የሚጻፈው በኦፕን ኢንተርቫል ነው ኦፕን ኢንተርቫል የመረጥ ነው ለምንድን ነው ኢኒኳሊቲ ነው ኢኒኳሊቲ ቀጥታ ለዛ ወይ ግሬተር ዛን ሲሆን የምትጠቀሙት የኢንተርቫል አይነት open interval ይሆናል greater than or equal to ወይም less than or equal to ከሆነ ግን የምትጠቀሙት የኢንተርቫል አይነት closed interval ይሆናል example 4
2x square plus x minus 15 less than or equal to 0 ይላል። ስለዚህ ምን ምን አድርጋለብን? ይሄንን as the left side of the inequality factorize ማድረግ ይችላል። factorize የምናደርገው ቁጥር በነገርኳችሁ መሰረት መጀመሪያ find two number whose sum is b and whose product is ac ነው። ACን እናስቀድማለን። AC ማለት ስንት ነው? 2 ሲባዛ በኔጌቲቭ 15 ኔጌቲቭ 30 ይሆናል። የዚህን prime factorization ስንወስድ በ2 ስንት ይሆናል? 15 ይሆናል። እንደገና በ2 15 factorize በ3 ነው። በ3 5 ይሆናል። 3 እና 5 prime number ስለሆኑ ስለዚህ 2 እና 3ን multiply እናደርጋለን። ባለፈው ስለተማራችሁት 2 ሲባዛ በ3 6 ነው። 6 እና 5 ናቸው ማለት ነው። ስለዚህ ስንደምራቸው 1 የሚሰጥ አንዱ ኔጌቲቭ መሆን አለበት። ከ6 እና ከ5 ኔጌቲቭ የሚሆነው ፖዚቲቭ እንዲሰጥ ኔጌቲቭ ፕራይም ይሆናል ማለት ነው። ስለዚህ ነምበሮች ማን ማን ነው ማለት ነው? 6 and negative 5 ነው። ስናባዛቸው 6 ሲባዛ በnegative 5 negative 30 ይሰጠናል። 6 ሲደመር negative 5 ደግሞ 1 ይሰጠናል። 1 ማለት የቢ ዋጋ ማለት ነው። የቢ ዋጋ ስንት ስለሆነ 1 ስለሆነ። ስለዚህ find two number whose sum is 1 and whose product is negative 30. The numbers are 6 እና negative 5 ናቸው ማለት ነው። ስለዚህ ይሄንን factorize እናደርገው solution ካለ በኋላ አሁን factorize እናደርገው 2x squared plus 6x minus 5x minus 15 less than or equal to 0. ይሄ በሁለት ፋክተር አንደኛው ይሄን እንደ አንድ ፋክተር ይሄን እንደ አንድ ፋክተር እንሰራውና የጋራ ይሄን አሁን የጋራ ፋክተር አለን የጋራው ምን ሆነና 2x 2x into x plus 3 ይሆናል። ይሄ ሞኖሚያል በባይኖሚያል ሲባዛ it gives this one minus ነው ስለና 5 times እንደገና x plus 3 ይሆናል 3 ይሆናል ለዛ ኦር ኢኳል ቱ 0 ይሄ ማለት 2x times x 2x squared ሰጠና 2x times 3 6x ይሆናል ማለት ይሄን ሰጠን። እንደገና negative 5 times x ደግሞ negative 5x ነው። negative 5 times positive 3 negative 15 ይሰጠናል። አሁን እዚህ expression ላይ x plus 3 የሁለቱም common multiplication ወይም common factor ይሆናል። ስለዚህ ምን ይሆናል ማለት ነው? 2x minus 5 times 2x minus 5 times ምን ሆነ ማለት ነው? x plus 3 less than or equal to 0 አሁን ምን አደረግነው? ፋክተራይዝ አደረግነው ማለት ነው። አሁን ይሄ ፋክተራይዚንግ አደረግነው። ስለዚህ አሁን ይሄ 2 ነው። ይሄ ማለት m times ይሄን እንደ m ሰዱት ይሄኛው ደግሞ እንደ n m times n less than or equal to 0 ከሆነ አንዱ ፖዚቲቭ አንዱ ኔጌቲቭ መሆን አለበት ማለት ነው። ለምን ፖዚቲቭ ታይምስ ኔጌቲቭ ነው ምን የሚሆነው? ኔጌቲቭ የሚሆነው ማለት ነው። ስለዚህ ምን እናደርጋለን? በሁለት ኬዝ ነው የምናየው። ኬዝ 1 አሁን ፓርት ምን ጊዜም ኬዝ የምትጠቀሙት ምን ካደረጋችሁ በኋላ ነው? ፋክተራይዝ ካደረጋችሁ በኋላ ነው። ኬዝ 1 ላይ 2x minus 5 2x minus 5 ምን መሆን አለበት? greater than or equal to 0 and አንዱ ደግሞ x plus 3 less than or equal to 0 ብለን እንወስዳለን ማለት ነው። ይሄ ማለት አንዱ ፖዚቲቭ አንዱ ኔጌቲቭ ያ ማለት ፖዚቲቭ እና ምን ወሰርን ማለት ነው? ኔጌቲቭ ወሰርን ማለት ነው። ለምን ፖዚቲቭ ታይምስ ኔጌቲቭ? ኔጌቲቭ ነምበሮች ናቸው ከማንም የሚያንሱት ከዜሮ የሚያንሱት። ስለዚህ እዚህ ፓርት ላይ ስንቀ 2x greater both side 5 2x greater than or equal to 5 and x subtract both side 3 x less than ኔጌቲቭ ሶሪ እዚህ ላይ ስንደርስ የ2x የx ዋጋ ሳይሆን የተጠየቀው የx ዋጋ ነው። ይሄ የ2x ዋጋ ነው። ስለዚህ xን ለማግኘት divide both side by 2 እናደርጋለን። ያ ማለት x greater than or equal to 5 over 2 እና and x less than negative 3 ይሆናል። አሁን እቺ end ማለት ምንድነው ብለን ተነጋግረናል? intersection ነው። ስለዚህ የሁለቱን intersection እንወስድ። የሁለቱን intersection በመውሰድ በቀላሉ ስኩ ይሄኛው number ላይ end row ማድረግ ነው። ከአምስት ሁለተኛና ከኔጌቲቭ 3 ማን ያንሳል? ኔጌቲቭ 3። ስለዚህ ኔጌቲቭ 3 as the left hand side ነው ማለት ነው። as the left side of 5 over 2 ስለዚህ x greater than or equal to 5 over 2 ማለት ከዚህ ጀምሮ ወደ ቀኝ ነው። x less than negative 3 ማለት ደግሞ ከዚህ ጀምሮ ወደ ግራ ነው። ስለዚህ ሁለቱ የጋራ intersection ያላቸው። ስለዚህ s1 ማለት solution ሲል s1 ማለት በcase 1 የተጠቀምነው ማለት ነው። በcase 1 የተጠቀምነው ምን ይሆናል? mpt set ይሆናል ማለት ነው። ይሄ ማለት the symbol of mpt set ነው። አሁን case 2 ነው የምንወስደው። case 2 ስንሰራ ኦኬ ኬስ 2 ላይ ስንሰራ
ኬዝዋን ላይ የተጠቀምነው 2x minus 5 greater than or equal to 0 እና and x plus 3 less than or equal to 0 ነበር። ያ ማለት እዚህ ላይ ያለውን ፖዚቲቭ እዚህ ላይ ያለውን ኔጌቲቭ ነበር የተጠቀምነው። አሁን የምንጠቀመው በመጀመሪያ ላይ ያለውን ኔጌቲቭ የሚቀጥለውን ፖዚቲቭ። ያ ማለት ኔጌቲቭ ፖዚቲቭ ሩል ተጠቀምን ማለት ነው። ስለዚህ አሁን በቀጥታ በዚህ መሰረት ሶሉሽን ብለናል እንዳለነው ምንድነው የምናደርገው 2x less than or equal to 5 ይሆናል ይሄ ኔጌቲቭ 5 and x greater than or equal to negative 3 ይባላል ማለት subtract both sides 3 2x less than or equal to 5 ማለት x less than or equal to 5 over 2 ይሆናል and x greater than or equal to negative 3 so በነምበር ላይ ስናስቀምጠው ምንድነው የምናደርገው ከኔጌቲቭ 3 እና ከ5 over 2 as the left የሚገኘው negative 3 ነው ብንጽፈው 5 over 2 ደግሞ እዚህ ላይ ብንጽፈው ይሄ ማለት x greater than or equal to negative 3 ማለት ከኔጌቲቭ 3 closed interval ነው የምንጠቀመው ከኔጌቲቭ 3 ጀምሮ ወደ ቀኝ ማለት ነው። x less than or equal to 5 over 2 ማለት ደግሞ ከ5 over 2 inclusive ነው 5 over 2 ጀምሮ ወደ ግራ ማለት ነው። ስለዚህ አሁን ይሄን ብናይ አንድ ተማሪ ከእናንተ መካከል ከዚህ ተነስተው ወደ ቀኝ ቢሄድ ሌላው ተማሪ ከእናንተ መካከል ከዚህ ተነስተው ወደ ግራ ቢሄድ የጋራ የሄዱት የትኛው ነው? end ማለት intersection ስለሆነ ስለዚህ ይሄ bold ማለት ነው። ይሄ bold ማለት ምንድነው ማለት ነው? intersectionው ይሄ part ነው ይሄ bold ያደረኩት። ስለዚህ s2 ማለት የኬስ 2 ሶሉሽን ሴት ነው። x such that negative 3 less than or equal to ምክንያቱም inequalityችን less than or equal to ስለሆነ less than or equal to x less than or equal to 5 over 2 ይሆናል ማለት ነው። ይሄ የማን ነው? የኬስ 2 ሶሉሽን ሴት ነው። ቶታል ሶሉሽን ሴታችን ማለት ቶታል ሶሉሽን ሴታችን ማለት s1 union s2 ነው። s1 empty set ስለሆነ የዚህ ማን ይሆናል? s2 ይሆናል ማለት ነው። ስለዚህ solution setታችን total solution setታችን x such that x such that negative 3 less than or equal to x less than or equal to 5 over 2 የሚለው ምን ይሆናል? total solution set በinterval ስንጽፈው በinterval ስንጽፈው negative 3 negative 3 included ያደርጋል less than or equal to ወይም greater than or equal to የምንል ከሆነ የምንጠቀመው interval አይነት closed interval ይሆናል ማለት ነው። ስለዚህ negative 3 less negative 3 have to እስከ ስንት ማለት ነው? እስከ 5 over 2 5 over 2 ማለት 2.5 ማለት ነው። ስለዚህ ይሄ በclosed interval ስለዚህ መልሳችን either this one or this one ይሄ ከፈለጋችሁ or ማለት ይቻላል። ይሄ በinterval ነው ይሄ በset notation ነው representation ነው። እዚህ ላይ አሁን የተጠቀመው እስካሁን በቅድሙ example open interval ነው በዚህኛው ደግሞ closed interval ነው። ባለፈው ግን ስለ interval ስትማሩ half open እና half closed ተምረናል። ያ ማለት አንድ ቦታ less than አንድ ቦታ greater than ሲኖር ነው። ይሄኛው inequalityችን ግን greater than ወይም less than or equal to እንደዚህ ስለሆነ ነው። በዚህ መሰረት እንግዲህ ሌሎች የቀሩትን ጥያቄዎች እየሰራችሁ ትሄዳላችሁ። ኦኬ አሁን ተማሪዎች በደንብ አስተውላችሁ ልትገነዘቡ የሚቻለው in the quadratic expression ነው። quadratic expression ax2 + bx + c form ሆኖ ይሄ ነገር ፋክተር የማይሆን ከሆነ ፋክተራይዝ ምክንያቱም quadratic inequality solve ለማድረግ ፋክተራይዝ መደረግ አለበት ብለናል። either በproduct property ወይም በሳይን ቻርት ሜቶድ ለመስራት ምን መሆን አለበት ብለናል? ፋክተራይዝ መሆን አለበት ብለናል። ነገር ግን ፋክተራይዝ የማይሆን ከሆነ ደግሞ እንዴት ማድገን መልስ መስጠት እንችላለን የሚለውን በደንብ ልንመለከት እንችላለን። አሁን ax2 + bx + ሲሆን a different from 0 ከሆነ ይሄ ነገር ፋክተራይዝ መሆን የማይችል መሆኑን የምናቀው b2 - 4ac less than 0 መሆን አለበት። b2 - 4ac less than 0 ከሆነ ይሄ quadratic expression ፋክተር መሆን አይችልም ማለት ነው። ፋክተር መሆን የማይችል ከሆነ መልሱን በቀላሉ ከነዚህ ከአራቱ በአንዱ መልሱን ወዳውኑ መስጠት እንችላለን ማለት ነው። ይሄ የሚያገለግለው ምን ላለመ ነው? ፋክተራይዝ መሆን የማይችል ከሆነ ነው። ፋክተራይዝ መሆን የማይችለው ምን ሲሆን ነው? b2 - 4ac less than 0 መሆኑን ካረጋገጥ ነው። ፋክተራይዝ መሆን የሚችል ከሆነ ግን የምንሰራው በፕሮዳክት ፕሮፐርቲ ወይም በሳይን ቻርት ሜቶድ ይሆናል ማለት ነው። ፋክተራይዝ መሆን የማይችል ከሆነ ግን በቀጥታ በማየት ብቻ መልሱን መስጠት እንችላለን ነው። እንዴት ነው መልሱን መስጠት የምንችለው? እነዚህን አራቱን ፖሲቢሊቲ ሴቶች መመልከት ግድ ይለናል። አንደኛ ax2 + bx + c greater than 0 ማለት quadratic expression ወይ inequality greater than 0 ሆነ ማለት ፖዚቲቭ ሆነ ማለት ነው። ፖዚቲቭ ሆኖ
ايه من مهون على بيت greater than zero مهون على بيت ايه greater than zero كوالا من دي نو مالتنو solution set action all real number نو مهون اهون لما تاوت يهي quadratic inequality greater than zero نو مالت positive نو مالتنو positive number نو greater than zero مهون ايه greater than zero كوالا قطتا من دي نو solution set action all real number بلن نو مالتنو هلتا نو لأيه quadratic inequality ايه x square plus b x plus c less than zero كوالا مالت negative نو مالتنو ይህ ኔጌቲቭ ከሆነና a greater than 0 ከሆነ ምክንያቱም a greater than 0 ከሆነ above the x axis ይሄኛው ፖዚቲቭ ነው የሚያሳየኝ ይሄኛው ደግሞ ኔጌቲቭ ነው የሚያሳየኝ ስለዚህ ምን መሆን አለበት ምንም ይሁን ምንም ሶሉሽን ሴታችን ኢምፒቲ ሴት ነው ማለት ነው ምክንያቱም የx ዋጋ ኔጌቲቭ የሚያደርግ የለም ማለት ነው ኢምፒቲ ሴት ይሆናል ሶስተኛው አማራጫችን ax square plus bx plus c greater than 0 ከሆነ ይሄ ማለት ፖዚቲቭ ነው ማለት ነው a less than 0 ከሆነ ደግሞ ምንድነው ማለት ግራፉ below the ኤክሳክሲስ ነው ያ ማለት ኔጌቲቭ ነው እዚ ጥያቄው ላይ ደግሞ ፖዚቲቭ ነው የሚለው ሶሉሽን ሴታችን አሁን ኢምፒቲ ሴት ወይ ኑል ሴት ብለን እንወስዳለን ax square plus bx plus c less than 0 ከሆነ ይሄ ማለት ኔጌቲቭ ነው ኳድራቲክ ኤክስፕሬሽኑ ኔጌቲቭ ነው m less than 0 ማለት ኔጌቲቭ ነው ኔጌቲቭ ሁለቱም ከሆነ ሶሉሽን ሴታችን all real number ይሆናል ማለት ነው እነዚህን አራቱን ፖሲቢሊቲ ሴት የምንጠቀመው ፋክተራይዝ የማይሆን ሲሆን ነው ፋክተራይዝ መሆንና ለመሆኑን ደግሞ ማረጋገጫችን ምን ሲሆን ነው b square minus 4ac less than 0 ሲሆን ስለዚህ ፋክተራይዝ የማይሆን ከሆነና ይሄንን የሚያሟላ ከሆነ ከነዚህ ካራቱ በማየት መልሳችንን ወዳውኑ መስጠት እንችላለን ማለት ነው ኦኬ ኢን ኤግዛምፕል solve the following quadratic inequalities ነው የሚለው ይሄ quadratic inequality solve የምታደርጉት በproduct property ወይም በproduct rule ነው ምክንያቱም ሳይን ቻርት ስላገባል ስለዚህ ይሄን ጥያቄ ለመስራት ምንድነው መጀመሪያ solution እንበልና ይሄንን አሁን ቀጥታ find two number ብላችሁ እንዳለፈው በተሰብርቶ የ8ን prime factorization ስትወስዱ ሰሙ 4 የሆነ ወይም productው 8 የሆነ አይደለም ስለዚህ ምንድነው እናደርገው factorize መሆንና ለመሆኑን check እናደርገው check ለማድረግ b square minus 4ac is equal to ስንት የሚለውን እንወስደዋለን ፖዚቲቭ ከሆነ ፖዚቲቭ ነምበር ከሆነ ፋክተራይዝ ይሆናል greater than or equal to ከሆነ ምን ይኖረዋል ፋክተር ይኖረዋል less than ከሆነ ግን ፋክተር አይኖረውም ማለት ነው ስለዚህ አሁን b square ማለት እዚህ ላይ ስንወስድ የዚህን ዋጋ ስንወስድ የa ዋጋ 1 ነው የb ዋጋ 4 ነው የc ዋጋ 8 ነው ስለዚህ b square ማለት ስንት ነው 4 ጊዜ 4 16 minus 4 ሲባዛ በ1 ሲባዛ በ8 ማለት ነው ይሄ ማለት የዚህ ዋጋ እዚ equal to ስንት ይሆናል ማለት ነው 16 4 ጊዜ 1 4 4 ጊዜ 8 32 ከ16 ላይ 32 ስትቀንሱ ኔጌቲቭ 16 ይሆናል ኔጌቲቭ 16 ደግሞ less than 0 ሆነ ማለት ነው ስለዚህ አሁን b square minus 4ac less than 0 ከሆነ ምን አይሆንም ፋክተራይዝ አይሆንም ኖ ፋክተራይዝ ፋክተራይዝ ካልሆነ መልሱ ሊሆን የሚችለው either all real number ነው ወይ mpt set ነው ስለዚህ አሁን የa ዋጋ ይወስነዋል ማለት የa ዋጋ ማን ነው 1 ነው 1 is greater than 0 is equal to 1 አግኝተናል ይሄ ማለት ፖዚቲቭ ነው which means greater than 0 ብለን ፖዚቲቭ መሆኑን አይተናል አሁን ምንድነው x square plus 4x plus 8 less than or equal to 0 ሆኖ a ደግሞ ፖዚቲቭ ነምበር ከሆነ solution ሴታችን ኢምፒቲ ሴት ነው የሚሆን ብለን ተነጋግረናል ስለዚህ በዛ መሰረት ኢንኢኳሊቲው less than or equal to 0 ከሆነና እንደገና ሊዲንግ ኮኤፊሺየንቱ ወይም a ፖዚቲቭ ነምበር ከሆነ solution ሴታችን ምን ይሆናል ኢምፒቲ ሴት ይሆናል ሁለተኛው example negative x square plus 3x minus 9 greater than or equal to 0 ይሆናል ስለዚህ ይሄ ፋክተራይዝ መሆንና ለመሆኑን መጀመሪያ ቼክ ማድረግ አለብን ፋክተራይዝ ከሆነ ወደ ፕሮዳክት ፕሮፐርቲ እንገባለን ፋክተራይዝ ካልሆነ ግን ሊሆን የሚችለው መልሱ either all real number ወይም ኢምፒቲ ሴት ነው ማለት ነው ስለዚህ ምን እናደርጋለን የa ዋጋ solution ካለ በኋላ a ማለት የa ዋጋ ማለት negative 1 ነው የb ዋጋ ማለት 3 ነው የc ዋጋ ማለት minus 9 ነው ስለዚህ b square minus 4ac ማለት b ማለት 3 ጊዜ 3 9 minus 4 ሲባዛ በኔጌቲቭ 1 ሲባዛ በኔጌቲቭ 9 ይሄ ማለት c is equal to 9 ሲቀነስ ይሄ ኔጌቲቭ በኔጌቲቭ ፖዚቲቭ ይሆናል 36 ከ9 ሲቀነስ 36 ዞሮ ዞሮ ከማን ያንሳል ከ0 ያንሳል ምክንያቱም ከ9 ላይ 36 ሲቀነስ ኔጌቲቭ ነምበር ስለሆነ የምናገኘው so b square minus 4ac less than ምን ሆነ less than 0 መሆኑን አረጋግጥ ማለት ነው ይሄን ካረጋግጥ የዚህ solution set ሊሆን የሚችለው solution setአችን either all real number ነው ወይም empty set ነው all real number የሚሆነው የa ዋጋ positive ሲሆን ነው
implicate የሚሆነው ደግሞ የa ዋጋ ምን ሲሆን ነው ኔጌቲቭ ስለሚሆነው ስለዚህ የan ዋጋ ማወቅ ግድለናል ማለት ነው የa ዋጋ ማን ነው የa ዋጋ ኔጌቲቭ ዋን ነው ይሄ ማለት ኔጌቲቭ ነምበር ሆነ ማለት ነው ኔጌቲቭ ነምበር ኔጌቲቭ ከሆነ a ኔጌቲቭ ሆነ ማለት ሶሉሽን ሴታችን ምን ሆነ ማለት ነው ሶሉሽን ሴታችን ምን ይሆነ ኢምፒቲ ሴት ብለን እንመልሳለን ማለት ነው ስለዚህ ይሄን አረፍተ ነገር እውነት የሚያደርገው የለም ማለት ነው ኢምፒቲ ሴት ማለት እንግዲህ ተማሪዎች ዛሬ ስለ ኳድራቲክ ኢንኢኳሊቲ ነው ኳድራቲክ ኢኩዌሽን ባለፈው ነው ባለፈው ነው የተማራችሁት አሁን ይሄኛው ኳድራቲክ ኢንኢኳሊቲ ስለዚህ ይሄ ኳድራቲክ ኢንኢኳሊቲ አንድን ኳድራቲክ ኢንኢኳሊቲ ሶልቭ ለማድረግ ሁለት አይነት መንገድ አለ ብለናል ሜቶድ አንደኛው ሜቶድ ፕሮዳክት ሩል ወይም ፕሮዳክት ፕሮፐርቲ የምንለው ነው ሁለተኛው ሩል ደግሞ ሳይን ቻርት ሜቶድ የምንለው ነው ፕሮዳክት ፕሮፐርቲ በዚህ ጨርሰናል መጻፋችሁ ወይም ቴክስት ቡካችሁ ያሉትን ጥያቄዎች በፕሮዳክት ፕሮፐርቲ ስሩ ሳይን ቻርት ሜቶድ በሚቀጥለው ሌሰን እንገናኛለን በሚቀጥለው ሌሰን በሳይን ቻርት ሜቶድ የሚሰራ ነው የምንሰራው እንግዲህ እስከምንገናኝ ድረስ ደህና ሁኑ ተማሪዎች ለጻይነው ላስተማረን ሰው ግን ከ